ሸገር መዝናኛ አዘጋጅና አቅራቢ ወንድሙ ኃይሉ። ሸገር መዝናኛ ተጀመረ። ከናንተ ሬዲዮ ሸገር ኤፍኤም 102.1 ሳምንታዊው ሸገር መዝናኛችን ተጀምሯል። የፕሮግራሙ አዘጋጅና አቅራቢ ወንድሙ ኃይሉ ነኝ። በዛሬው ዝግጅታችን ከተወዳጁ ድምጻዊ አሊ ቢራ ጋር ተደርጎ የነበረው ማራኪ ጨዋታ ይደመጣል። ሰናይ ምሽት ይሁን። ክቡር ዶክተር አርቲስት አሊ ቢራ በሸገር መዝናኛ ተገኝተህ ለምታካፍለን ጨዋታዎች ሁሉ በቅድሚያ በጣም አመሰግናለሁ። እንኳን ለአረፋ በዓል በሰላም አደረሰ ብያለሁ። እንኳን ሁላችንም በሰላም አደረሰን እላለሁ። አረፋ በዓል እና የሙዚቃ ስራ መጣና በዓሉን ብዙ ጊዜ እንዴት ነው የምታሳልፈው? በየአመቱ መድረክ ላይ ነው ከዚህ በፊት እንዴት ነው የሚያልፈው? ኢድ አል አድሃ ትልቅ በዓል ነው እንግዲህ እንዳልኩ የዚህ የአርት የሙዚቃ ስራ ውስጥ ከገባው 50 ምናምን ዓመት ነው። አሁን እርግጥ መድረክ ላይ እንዳሳለፍኩት ትዝ ይለኛል። ከዚያ በፊትም በልጅነት ሞቅ ያለ ቆንጆ በዓል ነውና ሁልጊዜ የዛ አይነት ስሜት ይሰማኛል። ኢቨን የመድረክ ስራ ላይ ስሰራ የህፃንነቱም ያለሁበትም ሁኔታ በዚያን ጊዜ እንደዚህ ደስ የሚል አትሞስፌር ነው። ራሱ ሰው ከመድረክ ውጪ ቤተሰብ ጋር ጓደኞች ጋር ምናምን እናሳልፋለን ደስ በሚል ሁኔታ ነው። በአጠቃላይ ደስታ ነው ብዬ ነው እንትን የሚለው። ለእኔ የሙያ ላይ ስሰማራ ማለት የሙዚቃ ስራ ላይ ስሰማራ እግዚአብሔር ፈጣሪ አላህ ይመስገን የሚለው ይህን ሁሉ መንገድ ይህን ሁሉ ተጉዤ ድረሴ ለእኔ ደስታው ልነግር አልችልም። በጣም ነው ደስ ያለኝ። ፈጣሪን ሁልጊዜ እንዳመሰገንኩ ነው የምኖረው። ከዚህም በላይ ጤና ብቻ ሰጥቶኝ የተቻለኝን ያህል ደግሞ ለመስራት እሞክራለሁ ብዬ ነው። የሽልማቱ ነው የቤቱን የመኪናውን እናንሳውና፣ መኪናዋ በጣም አነጋጋሪ ነበረች። በጣም ዘመናዊ ብሩ ወጣ አባቶች እየተባለ ነው። እቺ መኪና እንዴት ነች? ካሉት የኢትዮጵያ ውስጥ ካሉት መኪና ምንድን ነው ልዩ የሚያደርጋት? ብዙዎችን በልዩ ስሜት የምታነጋግር ናት። እንዴ አተኩረ አይታታል ማለት ነው? አዎ፣ ማለት መኪናው በጣም እንትን ዘመናዊ የሆነ እና ትልቅ መኪና ነው። V8 ሰኮያ ይባላል። የላንድ ክሩዘር አይደለም፣ ሰኮያ ነው። ትንሽ ክላንት ክሩዘል ከፍ ትላለች። ቆንጆ መኪና ከካናዳ ነው ይዤ የመጣሁት። ከዛ ገዝቼ የመጣው ገንዘቡን ሰጡኝ እና ለራስ ቆርሱ አያሳንሱ እንደሚባል ሄጄ ደህና ትልቅ መኪና ገዝቼ የመጣሁት። ጉድ ሰው ልክ እንደ አንተ እንዳየው ብዙ ሰዎች ያደንቃሉ መኪናውን። በጣም አሪፍ መኪና ነው። ይሄ የመጨረሻው ቴክኖሎጂ ነው። ኤግዛክትሊ ሴኮያ ይባላል። እዚህ ከተማ ውስጥ ብዙም የለም። ኤዩ ውስጥና የአሜሪካን ኤምባሲ እነዚህ ነው ያላቸው። በጣም ጥቂት ነው ማለት ነው የዛ ብራንድ። አንተ ግን ከዛ በፊት ከሽልማቱ በፊት ካናዳ ደርሰ ተለማምደዋል? እንዲህን መኪና እንደው መንዳት በራሱ በአንድ ጊዜ የሚሆን ነገር ነው? አይ ሳየው በጣም ዲለር ጋ ይሄ ሻጮች ጋር ሄጄ ልገዛ ስል እንደዚህ ሳይ በቃ ሳበኝ መኪናው። በጣም እንትን ነው ደስ የሚል እና ሳየው በቃ እንግዲህ አንድ ጊዜ ነው የምንኖረው ያገዛው። እንግዲህ ከሙዚቃው ባለፈ በበጎ አድራጎት ስራዎች ላይ እየተሳተፍክ ነው። ብዙዎች ደግሞ በሙዚቃ ስራዎች ነው የምናከብር የምናደንቅ በጣም የምናውቀ። ከዛ ባሻገር እስቲ ለሐሙስ ምሽት የሸገር መዝናኛ ፕሮግራም አድማጮች ይህ በጎ አድራጎት ነገሩን አስተዋውቃቸው። በዚህ በጎ አድራጎት ስራ ላይ የተሰማራሁት እኔ ባለቤቴ የፊሊፒን ሰው ነች። በዜግነቷ ካናዳ ነው፣ እኔ የምኖርበትም ካናዳ። እዛ ተገናኝተን ተጋባል። እሷ ፕሮፌሽናል መምህር ነች እና እዚህ ወደ ሀገራችን ኢትዮጵያ ስመጣ አባቴ ድሬዳዋ አብረን ሄድን። አንድ ዘመዴ ያለ ከሱ ጋር ተያይዞ በጣም አለ አይደለም በችግር ውስጥ ያሉ ትምህርት ቤት ወስዶ ያሳያታል። ከድሬዳዋ ወደ ውጭ ወጣ ብሎ ነው አንድ 5-6 ኪሎ ሜትር ምናምን። ህጻናቶቹ የሚማሩበት በጣም ሞቃት በሆነ ወደ 40 ዲግሪ የሚደርስ
በተለይ አንድ ክፍል እንትን የለውም ጣሪያ የለውም ፀሐዩ ለብቻ ነው ሙቀት ነው ውሃም የለም ባለቤቴ እዛ ሄዳ ስታይ ሁለት እህትማማቾች አንዷ ወደቀች ፌንት አረገች ከዚያ ውሃ ትንሽ ፈልገው እንዲህ እንትን ፊቷ ላይ አድርገው ትንሽ ዳቦ እና ውሃ ሰጧት በልታ በአምስት ደቂቃ ውስጥ በቃ የአምስት ዓመት ምናምን ነገር ነች ኬጂ ነች ስትጫወት ባለቤቴ በቃ ለቅሶ በለቅሶ መታ እንዲህ እንዲህ ያለ ነገር አይቻለሁ እና እኛ ግን ቀደም ብሎ የዚህ በጎ አድራጎት ስራ ለመስራት እቅድ ነበረን እኔና እሷ አሁን እጃ ሄዳ በአይኗ ስትባታዋትም አዎ በቃ አዎ መታ ይሄን ነገር ይሄ በጎ አድራጎት እንትን ድርጅት ካላደራጅና እነዚህን ልጆች ካልረዳን እንደ ወንጀለኞች ነን እጃችን አጣምረን ከተቀመጥን እንደ ወንጀለኞች ነን ስትል በኋላ ሄደለይ እሺ ብዬ ከዛ ተመለስን ወደ ካናዳ ሄድን ካናዳ ላይ እንግዲህ አፕላይ አደረግንና ተቀበሉን ላይሰንስ ሰጡን እሺ ብለን ከዛ ወደዚህ ወደ ኢትዮጵያ ተመልሰን ኢትዮጵያ ላይም አፕላይ አድርገን እዚህም ላይሰንስ ሰጡን እኛ ከላይሰንሱ በፊት እንደውም መርዳት ጀምረን ነበር ያው ከራሳችን ከአንዳንድ በጎ አድራጊ ሰዎች ላይ ምን ሰበስበው ሳንቲም ይሄን ነገር ላውንች አደረግን ከዛ ላይሰንሱን ስናገኝ ቀጠልን መጀመሪያ ስንጀምር 180 ህፃናቶች ነበሩ በዚህ ልጅ ተነስተታችሁ ወደ 180 ደረሱ አዎ 180 ስንጀምር ትምርት ቤቱ አለ እንዳለ ቆኖ ግን በጣም ፑር ዝናይ በሆነ መንገድ ነው የሚማሩት ልጆቹም የሚያሳዝን ሁኔታ ነው ምንም የተሟላ ነገር የለም አዎ የተሟላ አይደለም ጭቃና ድንጋይ ላይ በላይ አድርገው እንደነገርኩ አንድ ክፍል እንደውም ጣሪያ የለውም በጣም የሚሞቅ ቦታ ውሃም የለ ከዛ እነዚህን ችግሮች እንግዲህ መቅረፍ አለብን አልና ቀጥለን ጧጧት ቁርስ እንሰጣቸዋለን ለልጆቹ በአመት ሁለቴ ዩኒፎርም እንቀይርላቸዋለን የመማሪያ ቁሳቁስ ለአመት የሚበቃ ነው ለእያንዳንዱ ባክፓክ ውስጥ ከተን የምንሰጣቸው ያ የዛ የውሃው ችግር ደግሞ 10000 ሮቶ ገዝተን እዛ ተከልንላቸው አንድ ሲሚንቶ ፋብሪካ እነሱ በወርቦር እንዲሞሉልን ታንኩን እናረጋለን ይሞላሉ ይበቃቸዋል 10000 በጣም ለወር ብራ ቺልድረንስ ኤዱኬሽን ፈንድ ይባላል በጎ አድራጎቱ በአባት ስም ነው የተሰየመው አው ብራ የኔ እንደ ላስት መጨረሻ ስሜ ነው እና ቢ ሴፍ ነው አክቹሊ ቢ የኔ ብራ ስም ነው CEF ደግሞ ቺልድረንስ ኤዱኬሽን ፈንድ የሚባል አብሪቪዬሽን ቢ ሴፍ ይባላል በቃ የእንደነዛ ህፃናቶች አይነት ችግር ያላቸው ቦታዎች ይሄን እርዳታውን ለመዘርጋት እቅድ አለን በአሊ ሙዚቃዎች ለመደሰት በሚገርም ሁኔታ ኦሮሚኛ ማወቅ የግድ አይለም አይ አዎ በረዱ ኦሮሞ አንዴ ኦሮሚያ ለከበደት የሚቻላችሁ ደራርቱ ታውቃለህ እንደው ዝም ብለህ ዜማውን ድሬዶ አለ አዋሽ ሚላድ ነገር ማለት ሙዚቃ አዎ ምንድነው አንዳንድ ጊዜ የተለየ ነገር በተለያየ ኦሮሚኛ ላይ ብቻ ሳይሆን በተለያየ ቋንቋዎች ላይ ቋንቋውን ሳያውቁ እንደዚህ ነፍስን የሚያስደስት የሙዚቃ ጥበብ ይበረከታልና ሚስጥሩ ምኑ ላይ ነው ድምጻዩ ላይ ነው ዜማው ላይ ነው ወይስ ግጥም ስራው ላይ ነው ምንድነው እንደዚህ ሁሉንም ሊገዛው አንተ አሊ ቢራ በቃ ኢትዮጵያ ቅርስ ነው የትም ቦታ ላይ ባሊ ቢራ እንደሰታልልና ሁሉንም አንድ ሊያደርግ የሚችለው ኃይል የት ነው ያለው አክቹሊ ጥሩ ነው ያልከው ኦሮሚኛ ወይም አማርኛ ወይንም ቻይንኛ ወይም እንግሊዝኛ ማወቁ አስፈላጊ ነው ግን በሙዚቃ በኩል ግን እነዚህ የዓለምን ቋንቋዎች የሚያዋህድና ስሜት የሚያረካ ሙያ ሙዚቃ ነው አሁን በሬዱ ኦሮሞ የቻይና ቆንጆ ምናምን ማለቱ አይደለም የሙዚቃው ቲዩኑ ይሄ ህዋሳቶችን ሚነካ አይነት የሚያስደስት አይነት መልእክት ይዞ ነው ቲዩኑ የሚሄደው ከዛ በተቀረ ቃላቶቹ ነው ቃላቶቹን ያወቀ ደብል እንትን ይኖረዋል ፕሌዥር ሁለቴ ይደሰትበታል ማለት ነው ቋንቋ መልእክቱን ስለሚያውቅ ከዛ ሙዚቃው ግን የማንኛውም አይነት ዓለም ሙዚቃ ቋንቋውን ባታቅ እንኳን የሚማርክ የሚስብ ደስ የሚያሰኝ ቲዩኖቹ ናቸው ሙዚቃዎቹ ማለት ነው ስለዚህ እንግዲህ
በተለይ ስለ እኔ ስራ ስትናገር የስለ ራሴ ስራ ቲዩኖቹ እምሰራቸው በኢትዮጵያ ውስጥ እንኳን ያለ የአማርኛና የኦሮምኛ ሙዚቃ የሌሎቹን እንትን ስታረግ የራሳቸው አይደንቲቲ አላቸው ውስጣቸው ግን ለውጪ አገር ሰው አንድ ሆኖ ነው የሚሰማው እኛ እዚህ ውስጥ እኔ የአማርኛ ቅላጼዎችን እሰማለሁ ያ እንትን ያረጋዋል ምንድነው ሙዚቃውን ልዩ ያረጋዋል አይደንቲቲ ይሰጣዋል የኔ ሙዚቃም ሲሰራ ዝም ብዬ እሰራ ነበረ ምን ነው ሪፍሌክት ማድረገው የተወለድኩበት ያደግኩበት አካባቢ የሸጎዬ የምናምን የባህል እንትኖችን እነዚህን አቀነባብሬ እንግዲህ ለሰሚው ጆሮ እንዲስማማ ብዬ እሰራዋለሁ ማንኛውም ሙዚቀኛም እንደዛው ነው ግን አይደንቲቲው ላይ የራሱ አይደንቲቲ ፈጠረና ሰዎች ኦሮምኛ ሙዚቃ የአሊ ብራ ወይንም የአሊ ሸቦ የሚባሉ አሉ ሌሎች አርቲስቶች እንደዛ ካተጎራይዝ ያረጋቸዋል እንግዲህ እንደነገርኩ ወጥ ስትሰራ ለእናንተ አንድ አይነት እንትኖች ቢሰጡን ምንድነው ቅመማቸው አዎ አንተ በመጠኑ ነው የሚያስፈልግ ማወቅ እዛ ወጥ ላይ ቅመሞቹን ተማድረግ የምችል እኔም በአላህ ፈቃድ ሆኖ ነው ቅመሞቹን እንትን አለ አይደለም ማጠፈጫዎችን አድርጌ ጥሩ ነው ብዬ ለቀዋለሁ እንግዲህ ሰዎች ይስሙታል ቋንቋውን ባያውቁ እንደነገርኩ የቻይና ሙዚቃም የእንግሊዝ ሙዚቃም የማንም አገር ሙዚቃዎች እንሰማለን አንዳንዱ መልክቱን አናውቀውም ግን ሙዚቃው ምንድን ነው ቲዩኑ ያልኩ ቅድም ያ ነው ሳብ አድርጎ ሰውን ሚማርክ ስለዚህ እንደ አንዲት ባለሙያ ወጥ ሰሪ በቃ ባለሙያ ሙዚቃ ቀማሪ ቀማሚ ልክ ሞድ ያስፈልጋል ማለት ነው ይስ ይሄ ነገር አሁን አለ በጣም የሚደንቀው እናንተ የሰራችኋቸው ስራዎች ማሙድን ማንሳት ይችላል እና ለማየው ሸት ይችላል ገሰሰን ማንሳት ይችላል ዲ ዘመን እየተሻገሩ ይደረ አሁን ደግሞ ወክታዊ ብቻ ይሆናል ሙዚቃ ነው ትውልድ የሚሻገር ስራ ለመስራት ምንድነው መደረግ ያለበት መደረግ ያለበት የያሁኖቹ የድሮዎቹን በመስማት እንትኖቹን መከተል አለ አይደለም የስታይላቸውን ያሁኑ ዘመናዊ የሆነውንም እንደ ዘመናዊነት ይዞ ግን እነዛን እንደ ሪፈረንስ አድርጎ ቢሰሩበት የተሻለ ይመስለኛል ያሁኖቹ በምግብ አሁንም ያው ስለ ምግብ ነው እኔ ብዙ ምግብ ወዳለሁ መሰለኝ አሁን ነው ምግብ ማዘጋጀት ነበር አው ይስ እና አሁን ታመጣለ አንድ በግ ምናምን አምጥተ በቃ እንበላለን አብረን እንደልኩ ምግብ የድሮዎቹ ኦርጋኒክ የሆነ ነው ምንም ኬሚካል የሌለበት ማህሙድ ዶክተር ጥላሁን ለማጀቴ የሁሉም እነዛ ትልልቅ ዘፋኞች ኦርጋኒክ የሆነ ነው ያሁን የታሸገ ኬሚካላይዝድ የሆነ ማለት ነው በምንድነው ቴክኖሎጂው ነው እንደዚህ ያደረገው ቴክኖሎጂ በጣም ጥሩ እንትኖች አምጥቷል ምን የመሳሪያም የድምጽ ቀረጻም የምናምን ሁሉም አሪፍ ነው ግን በአጠቃላይ ቀድም እንዳልኩ ያሁኖቹ የድሮውን ደሞ እንደንትናል ስታይሉን በመውሰድ በዘመናዊነት ጥሩ ጥሩ ሙዚቃዎች ሰማለሁ አሁን ከዘመናዊ ወጣቶች የሚሰሩት በጣም ቆንጆ የድሮዎችን ሪሚክስ በማድረግ ምናምን ሲሰሩት እንዴት ደስ እንደምል ልነግር አልችልም በጣም አሪፍ ነው ዋናው ግን እነዚህ ሙዚቀኞችም አሁን ወጣቶቹ የያዙት አያያዝ ለኔ ትክክለኛ ይመስለኛል ከወቅቱ ጋር የሚሄድ ቴክኖሎጂ ባመጣው ስራ እየሰሩ ስለሆነ አንዳንድ ሰዎች ሲቃወሙ ሰማለው ያ ትክክል አይደለም አንድ ቦታ ላይ ዝም ብሎ መቆም አይደለም የና 50ዎቹ 60ዎቹ 70ዎቹ አመታቶች እና ምናምን ያሉ የድሮዎቹ የኛም ስንሰራ እንትን ነበር ሁሉ ጊዜ እንትን ይኖራል እንደ ገደብ ሄደን እዛ ላይ ስንቆም ቀጣዩ ትውልድ ይዞ የሚሄደው የኛም ብቻ ሳይሆን የራሱንም ነው እንትን ያሁኖቹ ያላቸው የቴክኖሎጂ ስኪል ችሎታ ምናምኖችን በጣም የሚማርክ ነገር ነው በጣም አሪፍ ነው ግን ሁሉ ጊዜ የምለው ትንሽ አለች አይደለም ወደ ኋላ ያለፈችውን ነገሮች ምስታይሉን ወስደው ቢሰሩ በጣም አሪፍ ይሆናል ብዬ ነው ማስበው
ማህሙድ አህመድ ጋርም ሱባ ማርኛ አንተ በኦሮሚያም ዘፈን ዘፈናል ተናባችሁ ደስ የሚል ዘፈን ነውና እንዴ የሚሆነው አብራችሁ አትለያዩ ብዙ ጊዜያችሁን በሙዚቃው ዓለም አብራችሁ ስለምታሳልፉ ነው ወይስ የሆነ ጊዜ ተከታተላችሁ እንደ ትንሽ የጥራት ጊዜ ስለሚኖራችሁ ነው አብሮ መኖር ነው እንደዚህ መናበቡ ነው ያመጣው ማህሙድ አው ዘፈን ማይዞ አከራ ያለው ዘፈኑን ከፈለክ አክቹሊ ቆይቷል ራስ ሆቴል አብረን ሰራ ነበር አይቤክስ ባንድ ናይት ክለብ ራስ ሆቴል እዛ አብረን ስንሰራ እና ያንን ካሴት ሲቀዳ ይሄ ዘፈን ኦሮምኛ ዘፈን ነው ኦሪጂናሉ እና በአማርኛም ይዘፍኑታል አንዳንድ ቦታ ላይ እኔ ስሰማው ሲሰራው ሰምቶ እንደ እኔም በአማርኛ አብረና እናድርገው ስለን ዌልከም እንሂድ እንዳውም ጥሩ ነው ብዬ እንደዛ ለሁለት ሰራ ነው ዛራስ ሆቴል ዛበረን ዶሮሞ ላይ አንዲት ቆንጆ አለች እዛ ክሊፕ ላይ ብዙ ሰዎች ባለቤቱ ላት ይባል ነበርና አሁን ካናዳዊት መሆኗን ሰማሁ ባለቤት ማናት እስቲ ለብዙዎች መልስ ይሁን ያቺ ክሊፕ ላይ አለች ማጊ ሃሩን ትባላለች እናቷ እኔ አጎት ሆናታለሁ ለእናቷ ስታዲያ በደረጃ እኔ ምንድነኝ ለሱ አንድ አያት ነኝ እና አርት ስራ ላይ ወንድምና እህትም ባልና ሚስት የመሰሉ የሚሰሩ እንትን አለ አክት ነው እንጂ ምንም ሌላ እንትን የለንም ያው እኔ ዘመዴ ነች እንደ አያት ነው እኔ ማያት አብረን ኖረናልም ስዊድን ውስጥ እና በቃ ስዊድን ውስጥ አው በነበርን ጊዜ አንድ ከተማ ነበርን አንድ ቤት እንኖር ነበር በዚያውም በቃ ይሄን ያልከው ክሊፕና ምናምን አሜሪካ ስንሄድ እዛ ሰራችሁ እንግዲህ ብዙ ስራዎች አሉ አንተ ወደ መድረክ ስትወጣ ወይ ተለያዩ ቦታዎች ላይ ስትቀርብ የበለጠ ብዙ ሰውን ትኩረት የሳበው የምትለው የትኛው ሙዚቃ ነው እንደው የሚገርም አንተ ራስህ እንደዚህ ዘፈን እንዴት ቢቆረቆራቸው ነው በጣም ብዙ ሰዎች የሚያስነሳ ሙዚቃ የኔ ስራ የኔ ሙዚቃ አንድ ላይን ብቻ ላይ ያተኮረ አይደለም እኔ የህዝብ እኔ ለህዝብ ነው ያለሁት እንትንን ሳይ አለ አይደለም ጭቡ ትክክል ያልሆነ ነገር ዘፍን ነበር እንዲ ነው ያለው ብዬ ያው ሪስክ ወስጄ ዘፍናል ፖለቲካል ይሆናል የፍቅር ይሆናል የህብረተሰቡ ችግሮች እንትን ይሆናል ላይኖች ነው ያሉት በሚሄደው ቦታ ኦዲየንሱ ወሳኝ ነው እንጂ እኔ አንድ ዘፈን ብቻ እገሌ ነው ብዬ አንድን ዘፈን ምጠራ አይደለም ሁሉም ዘፈን ሁሉም ያ ልክ ነው እና ለህዝብ የማቀርበው መልእክቶች ላይ የምስባቸው ኦዲየንስ ከሆነ እንደዛ ሲፈነዳ ታያለ ኦዲየንሱ በቃ ለወጣቶችና ምናምን ፍቅረኛ ምናምን የሚባሉ ቦታ ላይ ደግሞ አዎ እንደዛ ነው ለነሱም እንደዛ እንትን ይላሉ ስለዚህ አንድ አቅጣጫ ይከባውን እንዳኪም እኮ ነው ተቀበለው አለቃ ደቃቃ ልክነ ጨዋታ መንገዳ ላይ ቀርቧል ኢብራሂም ስላንተ ኢብራሂም ሀጂ ጋዜጠኛው ያ ጋዜጠኛው ስላንተ አውርቶ አይጠግብ አዎ በስራ ሲጫወተው ተና አሊ እንጃ ፈጣሪ ሰጥቶታል ድምጽ እኔ በጣም ከመጀመሪያ ጀምሮ እንዴት ነው እንዴት ይሄን ድምጽ አገኘ ከአባት ነው ከእናት ነው በቃ ብዙ ከዛ በኋላ አብረን ከሆነ እዚህ ከመጣን በኋላ ጠየቅኩት አሊ ያንተ ድምጽ እንዴት የተለየ ሊሆን ይችላል ከምን ይመስልሃል አልኩት አሊ ደግሞ ጨዋታ ሲችልበት 24 ሰዓት ከሱ ጋር ብትሆኝ አያልቅበትም ምን ብሎ መልስልን መሰለሽ አላ እኛ ድሮ በድሬዳዋ እንግዲህ መክሰስ ጊዜ ይሄ ወይ እንቁላል የተቀቀለ እንዳለ ስርብሽ ደግሞ በጣም ቶሎ ምናምን አንስተሽ ቶሎ ማዋጥ ነው የምትፈልገው በሚጣ በመርመሬ በድቁስ ምናምን አድርገሽ ምጣጥስም ድንችም አለ አሁን እሱ ያለኝ መሰለ ድንች ነበረ በጣም ይቦ ርቦኝ ነበር አለ በደንብ እንኳን ሳልጠው ሳስገምጦ እንዳለ ገባ አለ እሱ ሆናል እንደካው ያጠቁስ ድምጹ ያሳመረለት ያሳ እሱ ይመስለኛል ብለ ግን በኋላ ደረስኩበት ለምድ ነው ዋናው ልንገርሽ እኛ እዚህ በ67 እናቱ ወላጅ እናቱ መጡ በኋላ አብረን እንቀመጣለን ጨዋታ ይችላሉ በጣም እናቱ አዎ ከዛ በኋላ ምንዙማ ደስ ይላቸዋል ያ ረቢ ወጃኒ ወነ ማንዱ
يتوقفوا ولا صورة سوزف نوتال سوانا برس الزفنة نبرا الناتو كذا ألين كوش بلا لجو بدمس لك من شوزينا وبلن بالناتو كل يوم التعان وبلن بتعام الناتو لأنه برشالتن بدمس دقمو هي على إيرلم دي سونان ده ما قبلت من هم بقولوا إيرلم بتأم بكا بتفترة يتعدلت للموسيقى السواق زيو على نبر منجي من الواز زفاني بتهون بكا كده كان نبزناش بكا نجار ب بتأم بتأم يوم صوم قرصمو أكابينا سلزي بتأم بتأم يا علي ليجونو مالتي تشالا سوكو بعند جزي عندان سو عند جتنا من النساء جسنا سانديتنا تيكوف قالوا يتندر درون ويدل من نسا هيليكوبترس باندين علي اندزانو اند هيليكوبتر باند قزي بيشا بدك قالا يسون اكويوش سو بيوستنا برا يسون اكويوش تلو باند قزي وطا بزان قزي بتعامي ميقرمو نقرم مسالش بي ماشينو ميشاوت وطاكي علش وانو افران قالو ان الشابو ان اسماعيلي ان محمد يوسف سيدك ماشو استي تنش عرفت اسكم من نادرك ان انت من نادر من انت تنش كذا ابو بكر من اللي قال مسلش اهون دغمو الناسو عرفت اسكم يادرغو درس عند انغافا يونسو بادمي بتاعهم تلك سو يونه تز بلوت هي يا فرنكلون سملكت تز بلوت انيم قال زفنكو ياله نو بكا ادرون ان دغمو ستنوال ان انت دغمو بدن تقبلوني قال تقبلوني هم سواتا علي برغنو اسرا راتنو من احمد كوتو راسو زيلاينو يحلو كذا والا سواتو حزب انداله انت ينن انسان وندي منامن بلو ابو بكر دغمو قلبو بتام يطمان كذا والا زفنه اهو يزفنو دغمو كفقرم غار انا ما في اتي اكمل جالنا منا بس لفقر نو ويلا لا مجاتك اخنا انا ما في اتي اكمل جالنا جا سله فقر هورال من زي اوكلا اونو سو سله فقر منامن ادميون بتككل بونت بزي ما ساوس يتشال بهصانته لمجمرو ودا زفن ممطاتون اه تلك غوادنياي نو موسيقام سوم بزو غزي نو كجمره ياو دروك تمرت بيت جمرو عند تمرت بيت نبرن اليمنتري سنمار درو كذا انغدي اني موسيقى اسجمر اسوم لكن اند تكتلو موسيقى تلك بلو باند اقاقمو لبزو زمن يسرى نبره انغدي وطاتنت لا تنش لا نسى يفلكوت نغراله بتام تكيت سبوچ اون علي بتام تكبابي ደስ የሚል ከማንኛውም ሰው ጋር ይመከራረም ነው ይቀር መድረክ ላይ እነዚህ ኮፊያዎች አለባበስ ሁሉ በጣም ቀለል ያለና ከሁሉ ዶንድም የምትቀርብ እዚህ የሚቀር እና ምን ይባላል መሰላው የድሮ አራዳ የድሮ አራዳ ነው በቃ በጣም የምትገባባው ሰው የምትባሉ ጥቂት ሰዎች አላችሁላ አስተዳደግ ላይ ወጣትነት ላይ ምንድነው እንደዚህ ከሁሉ ጋር በፍቅር አሁን እንደዚህ እንደ ሀረር ድሬዳዋ አይነት አቦ ሁሉ ሰዎች የትውልድ ቦታ ነው ይሄን የሚያመጣው አስተዳደግ ባህሪ ነው እንዴት ነው እንደዚህ ከሁሉም ሰው ጋር አሁን እኔ በጣም ደስ ያለኝ ነው ካንተ ጋር ማለት ከባድ ትናል ተሰማኝ በቃ ቀለል ያለ አጋፋ ሰው ነው ትልቅ ሰው እና ከብር ግን በቃ ወንድሜ ነው ያለ ያው ልክ ልክ ነው እንዴ እንደዚህ አይነት አስተዳደግ ላይ ነው ሚስጥሩ ይልቅ ያንተ አቀራረብ አፕሮች ራሱ በጣም አስደናቂ ነው እንደምትለኝ እንደዚህ አሞቀኝና አሁን ልብሴን ሁሉ አውልቄ በቃ እንትን ለማዛራት ለመጫወት ምናምን አክቹሊ ይልቅ እንዳ ዳልከው የትውልድ ቦታ አስተዳደግ እና ላይፍ ኑሮ ራሱን የቻለ ዩኒቨርሲቲ የማያልቅ ዩኒቨርሲቲ ነው ብዙ ነገሮች ተማራል ዛሬ ካንተ ጋር ተዋወቁ እንደዚህ እንደዚህ በላኝ ስንጫወት ምናምን የመግባባት እንትን መፍጠር የመግባባት ባህሪ ለመፍጠር የምታደርገው ከሁለተኛው ሰው ካንተም ከሷም ከሱም ከሁሉም ጋር የምታደርገው አፕሮች የፍቅር እንዳልከው የፍቅር የመግባባት እንትናን ይፈጥራል ይሄ ከኑሮ ከመባለው ትምርት ቤት የምትማረው ነው ማለት የተወለድክበት አካባቢ የምታድግበት አካባቢ ይሄ ወሳኝ ነው ከዚያ የበለጠ በኑሮ ዩኒቨርሲቲ ውስጥ የምትማረውና የምታስተምረውና የምትማረው ነገር ብዙ ብዙ ስላለ የማያልቅ ስለሆነ ጥሩ የሚባል ነገር ጥሩ ነው መጥፎ መጥፎ ነው እንግዲህ እኔ እና በጥሩ ሁኔታ ለመኖር ስትል በተቻለ መጠን
እንትኑን ሁኔታውን ማዘጋጀት የፍቅር የሰላም የደስታ የአለ አይደለም አራድነት ብዙ ችግርም አለው እምር አራዳ አራድነት ብዙ ችግር አለው ግን እምል እዚ የስልጣኔ ምልክት ይመስለኛል ሰው ከሰው ጋር መግባባት ከቻለ ከእንሰሳም ጋር መግባባት ከቻለ ምን ምካል የስልጣኔ እንትኖ ስልጣኔ ማለት ልብስ መቀያየር ምናምን አይደለም የውስጥ ልብስን ጭንቅላትና ልብን በሱ ይስ በዚያ እንግዲህ ሁኔታውን ተመቻቻለ ትማራለህም ከሰው ከሁሉ ነገር ከዛው ዩኒቨርሲቲ ውስጥ ነው ያለ ነው ሁላችንም አሁንም ይሄን የኑሮ ዩኒቨርሲቲ ማለት ነው የአግራችን ህዝብ እና የዓለም ህዝብ ሰላም ጤና እንድሰጥልን አላህን ይለምናለሁ እንድንደሰት ጥሩ እንድንኖር ሰላም ደስታ እንድኖርን ቢየ ይቺ ትንሽ ያልኳትን ነገር እዚ ላይ ለመቋጨት እፈልጋለሁ በጣም በጣም ነው ማመሰግነው እንግዲህ ለመውጫ ካንተ ስራዎች ውስጥ ምረጥልን እስቲ እቱን እንቀብሳት አንድ በል እንግዲህ ወንድሜ ወንድሙ ለሃለሁ እኔን ወክለህ ጥሩ እንደ ምትመርጥልን ተስፋ አለኝ ብዬ አንተን ወክያለሁ ያመሰግናለሁ በጣም አልዬ አቦይ መች ድሬዳዎች አሚን አሚን ሁላችንም አሚን አሚን ሸገር መዝናኛ አዘጋጅና አቅራቢ ወንድሙ ኃይሉ ሸገር መዝናኛ ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉን ጋብዛለን እናመሰግናለን።